በትግራይ ያለው የሰብአዊ ድጋፍ እንቅፋት እንደገጠመው የተባበሩት መንግስታት የሰብአዊ ድጋፍ አቅርቦት ተቋሞች አገለጸ። ከፈረንጆቹ ኦክቶበር 18 አንስቶ ወደ ትግራይ እርዳታ ጭኖ የተንቀሳቀሰ መኪና የለም የሚለው ኦቻ በትግራይ እርዳታ ለማስገባት በሚቻለበት ብቸኛው የአፋር ሰመራ አባላ መንገድም በሚጣሉ ገዳዎች ሳቢያ ድጋፍ ማስገባት አልተቻለም ነው የሚለው። ተቋሙ አክሎም በትግራይ ባጋጠመው የነዳጅ እጥረት ሳቢያ ወደ ክልሉ የሚገባ ተሽከርካሪ አለመኖሩን የገለጸ ሲሆን በዚህም ለጋሽ ተቋማት የሚያደርጉትን ድጋፍ መቀነሳቸውን አንስቷል። በትግራይ በቀን 100 ያህል እርዳታ የጫኑ መኪናዎች መግባት አለባቸው የሚለው የድጋፍ መስሪያ ቤቱ ወደ ትግራይ እርዳታ በአየር ለማድረስ የሚደረገው ጥረትም የፌደራል መንግስት እየወሰደ ባለው የአየር ድብደባ ምክንያት መስተጓጎሉን ገልጿል። የኢትዮጵያ መንግስት በበኩሉ ትግራይ እየተካሄደው የአየር ድብደባ ሰብአዊ ድጋፍ ይዘው ከሚበሩ አውሮፕላኖች ጉዞ ጋር የሚያገናኘው ነገር እንደሌለ በማንሳት በፌደራል መንግስት ፍቃድ የተሰጠው በረራው ድጋፉን ሳያደርግ የተመለሰው በክልሉ ባለው የአየር ተቆጣጣሪ አካል ነው ሲል መናገሩ የሚታወስ ነው። የሆነ ሆኖ በትግራይም ሆነ በአፋርና አማራ ክልሎች የቀጠለውን ግጭት ተከትሎ የዕለት ድጋፍ የሚሹ በርካታ ዜጎች ስለመኖራቸው ነው መስሪያ ቤቱ የተናገረው። የአዲስ አበባ ከተማ አስተዳደር በቦረና በድርቅ ምክንያት ለተጎዱ ወገኖች ለከብቶች መኖ የሚሆን ድጋፍ አስረክቧል። ከተማ አስተዳደሩ ወደ ቦረና 16 የውሃ ቦቴና 11 ተሳቢ ሳር ብሎም 2 ተሳቢ ልዩ ልዩ የከብት መኖዎች ድጋፍ ወደ ስፍራው ልኳል። በተመሳሳይ በሰሜኑ የሀገራችን ክፍል በተከሰተው ጦርነት ሳቢያ በወሎ ተፈናቅለው በችግር ለሚገኙ ወገኖች 7 ሚሊዮን የሚገመት የምግብና የመጠጥ እንዲሁም አልባሳትና የንጽህና መጠበቂያ ድጋፍ ተልኳል። ድጋፉ በተሰጠበት ወቅት ከንቲባ አዳነች አቤቤ ለኛ ከኛ ሌላ ሊመጣልን ስለማይችል ሁላችንም ለወገናችን ድጋፍ መስጠት ያስፈልጋል ብለዋል። የአዲስ አበባ ከተማ አስተዳደር በቅርቡ የተከሰቱ ሰው ሰራሽና የተፈጥሮ አደጋዎች ሳቢያ ወደ 3 ቢሊዮን ብር የሚጠጉ ድጋፎችን መሰብሰብ መቻሉንም በዚህ ወቅት ሰምተናል። በዓለም አቀፍ ደረጃ በጥቅምት ወር የሚከበረውን የጡት ካንሰር ግንዛቤ ማስጨበጫ ፕሮግራም አስመልክቶ ዓለም ፀሐይ የጡት ካንሰር ፋውንዴሽን ከቀድሞ የሊሴ ገብረ ማርያም ተማሪዎችና ከጤና ሚኒስቴር ጋር በመሆን ለሁለተኛ ጊዜ የ5 ኪሎ ሜትር የእግር ጉዞ የፊታችን እሁድ ጥቅምት 21 ቀን እንደሚያካሄድ አስታውቋል። ዓለም ፀሐይ የጡት ካንሰር ፋውንዴሽን የዛሬ 10 ዓመት ገደማ በአሜሪካን ሀገር በሚኖሩ ኢትዮጵያውያን የተቋቋመ ሲሆን ከሁለት ዓመት ወዲህ ደግሞ ወደ ሀገር ውስጥ በመግባት በአዲስ አበባና በጎንደር ለካንሰር ህሙማን ሴቶች ማቆያ የሚሆን ፒንክ ሃውስ የተሰኘ መጠለያ በማቅረብ ላይ ይገኛል። በሁለት ዓመታት ውስጥ ፋውንዴሽኑ 2000 ለሚጠጉ ሴቶች በማቆያው እርዳታ ሲያደርግ መቆየቱንም ሰምተናል። እንደ አውሮፓውያኑ የዘመን አቆጣጠር በ2020 በመላው ዓለም 2.3 ሚሊዮን ሴቶች ላይ የጡት ካንሰር መገኘቱን፣ ከነዚህ መካከል 685,000 ያህሉ ህይወታቸው ማለፉን የዓለም የጤና ድርጅት ሪፖርት ያሳያል። በሀገራችን ደግሞ በየዓመቱ ከ15 እስከ 16,000 አዳዲስ የጡት ካንሰር ታማሚዎች ወደ ጤና ተቋማት እንደሚሄዱ መረጃዎች ያሳያሉ። በኮንስትራክሽንና ግንባታ ዘርፍ ተመርቀው የተቀመጡ ፍላጎት ያላቸው ወጣቶች የተገጣጣሚ ቤት አሰራርን በማሰልጠን የስራ ዕድል እንዲፈጠር የአዲስ አበባ ከተማ አስተዳደር አስፈላጊውን ድጋፍ እንደሚያደርግ አስታወቀ። የተገጣጣሚ ቤት የፈጠራ ቴክኖሎጂ ምን እንደሚመስል የጎበኙት ከንቲባ አዳነች አቤቤ በከተማዋ በአነስተኛ የኑሮ ደረጃ ውስጥ የሚገኙ ነዋሪዎችን የቤት ተጠቃሚ ለማድረግ የሚያግዝ መሆኑን አመልክተዋል። የፈጠራ ስራው ያለምንም ኮለንና ሌሎች የግንባታ ግብዓት ሳያስፈልግ በኮንክሪትና በቃጫ ብቻ ቤት መስራት የሚያስችል ሲሆን በአነስተኛ ወጪ በአጭር ጊዜያት መጠናቀቅ የሚችል ከመሆኑን ባለፈ አካባቢው ለልማት ቢፈለግ በቀላሉ በማንሳት ሌላ ቦታ መስራት የሚያስችል መሆኑም ተጠቁሟል። ቴክኖሎጂው በከተማዋ በብዛት እንዲስፋፋና በቅርቡ ለተጀመረው የአቅመ ደካማ ነዋሪዎች ቤት እድሳት ስራ ጥቅም ላይ እንዲውል ስራዎች እንደሚሰሩ ከንቲባው አመልክተዋል። የኢትዮጵያ ኤሌክትሪክ አገልግሎት የአገልግሎት አሰጣጡን ለማሻሻል ያግዘኛል ያለውን የስማርት ቆጣሪ ስራ ላይ ለማዋል በመጀመሪያ ምዕራፍ 5000 ቆጣሪዎችን በሙከራ ደረጃ ሊተክል መሆኑን አስታወቀ። ተቋሙ በአገር አቀፍ ደረጃ ለመትከል ካስቀመጣቸው 50000 የስማርት ቆጣሪዎች ውስጥ 45000ዎቹ በሁለተኛው ምዕራፍ ተግባራዊ የሚደረጉ መሆኑን አመልክቷል። ፕሮጀክቱ እየተከናወነ የሚገኘው ኑሪ ቴሌኮም በተሰኘ የውጭ ኩባንያ ሲሆን ስማርት ቆጣሪ የሚተከለው ለከፍተኛ ኃይል ተጠቃሚ ደንበኞች መሆኑን ተከትሎም የኃይል ብክነትን ለመቀነስና የተቋሙን ገቢ ለማሳደግ እንደሚያስችል ተጠቁሟል።